ሰላም ጤንስትልን ውድ የኢትዮጵያን ነገ ተከታዮች የዕለት አርብ መጋቢት 22 2015 ዓ ም ዕለታዊ አዳዲስ መረጃዎች ዘናናችሁ መተናል አብራችን ቆዩ ወልቃይትና ራያ እስከ ህዝበ ውሳኔ ድረስ ለትግራይ ሆነዋል ተባለ ከጦርነቱ በፊት በትግራይ ክልል ስር የነበሩ አካባቢዎች በትግራይ ጊዜያዊ አስተዳደር ስር እንዲተዳደሩ ብልጽግና ወሰነ ወልቃይትና ራያ በትግራይ ጊዜያዊ አስተዳደር ስር ከሆኑ በኋላ ህዝበ ውሳኔ እንዲካሄድ መታቀዱም ተሰምቷል በዚህ ሂደት ላይ የአማራ ክልል እንቅፋት እንዳይሆን በሚል ከወዲሁ ልዩ ኃይሎችን መበተን የታቀደ ሲሆን በዋናነት የአማራ ልዩ ኃይልን ትጥቅ ለማስፈታት ታቅደዋል ከዚህም ጋር ተያይዞ ህዋት የተሳካለት ይመስላል የቡድኑ አመራሮች አሁን የሚቀረን የወልቃይትን ጉዳይ በአጭር መቅጨት እና መቋጨት ነው የሚል ጉጉት ውስጥ በጦርነት ምክንያት ለስር ተዳርገው የነበሩ የህወት ሰዓት ፖለቲካዊና ወታደራዊ አመራሮች ከእስር መፈታት ያልተዋጠላቸው አካላት በአንጻሩ ቅሬታቸው እያስደመጡ ነው ከጦርነቱ በፊት በትግራይ ክልል ስር የነበሩ አካባቢዎች በትግራይ ጊዜያዊ አስተዳደር ስር እንዲተዳደሩ በልጽግና መወሰኑ በእርካቶች አስቆጥተዋል ወልቃይትና ራያ በትግራይ ጊዜያዊ አስተዳደር ስር ከሆኑ በኋላ ህዝበ ውሳኔ እንዲካሄድ መታቀዱ ተሰምቷል የአንከር ሚዲያ ውስጥ አዋቂ ምንጮች እንደተናገሩት ከሆነ በዚህ ሂደት ላይ የአማራ ክልል እንቅፋት እንዳይሆን በሚል ከወዲሁ ልዩ ኃይሎችን ለመበተን ታቅደዋል በዋናነትም የአማራ ልዩ ኃይል ትጥቅ ለማስፈታት መታቀዱን አንከር ሚዲያ ዘግቧል ከትናንት አምሻስ ጀምሮ በስፋት እየወጡ ባሉ መረጃዎች መሰረት በኢትዮጵያ ውስጥ የሚገኙ የክልል ልዩ ኃይሎች ፈርሰው ወደ መደበኛ ፖሊስና ወደ ማረሚያ ቤት ፖሊስነት እንዲገቡ መመሪያ ተላልፏል የክልል ልዩ ኃይል አባላት የሚሸፍኑት ስራዎች የመከላከያ ሰራዊትና የመከላከያ ፖሊስ እንደሚወጡትም ለማወቅ ተችሏል ወደ መደበኛ ፖሊስና ማረሚያ ቤት ፖሊስነት መጠቃለል የማይፈልጉ የክልልዩ ኃይሎች አባላት መቋቋሚያ ተሰጥተቸው ወደ ሌላ ስራ መስቅ እንደሚሰማሩም ተነግሯል አስተያየት ሰጪዎች እንደሚሉት ግን በጥቅሉ ልዩ ኃይሎች ትጥቅ እናስፈታለን ተባለ እንጂ መንግስት በወልቃይትና ራያ ሊያደርግ ባሰበው የህዝበ ውሳኔ እቅድ ላይ የአማራ ልዩ ኃይል እንቅፋት እንዳይሆን ከወዲሁ ትጥቅ አልባ ለማድረግ የታቀደ ሴራ ነው ሲሉ ተደምጧል የፌዴራል መንግስት ውሳኔ ተከትሎ ወልቃይትን የ የራሱ አድርጎ እየቆጠረው ነው የቡድኑ አመራሮች አሁን የሚቀረን የወልቃይት ጉዳይ በአጭር መቋጨትና መቋጨት ነው የሚል ጉጉት ውስጥ ገብቷል በጦርነት ምክንያት ለእስር ተዳርገው የነበሩ የህወት ፖለቲካዊና ወታደራዊ አመራሮች ከስር መፈታት ያልተዋጠላቸው አካላት በአንጻሩ ቅሬታቸው ያስደመጡ ነው የሰሞኑ የጌታቸው የአዲስ አበባ ቆይታ ብዙ ስራ የሰራበት ይመስላል ከሰራቸው ስራ መካከል የአመራሮች ከስር መፋታትና ክሳቸው ማቋረጥ ነው ከሁለት ዓመት በፊት በፌዴራል መንግስት ሰራዊትና በህዋት ኃይሎች መካከል ጦርነት በተቀሰቀሰበት ጊዜ ከፍተኛ የህዋት አመራሮች ሀገር በማፍረስ ወንጀል ክስ ተመስርቶባቸው ነበረው በዚህም በመንግስት ቁጥጥር ስር የነበሩትና ባልተያዙት ላይ ጭምር አቃቢ ህግ ክስ መስርቶባቸው እንደነበር ይታወሳል የፍትህ ሚኒስቴር ትናንት አመሻሽ ላይ እንዳስታወቀው በፌዴራል መንግስትና በህዋት መካከል የተፈረመው የሰላም ስምነት መሰረት ከግጭቱ ጋር ተያዥ የሆኑ ወንጀሎች ተጠያቂነት በተመለከተ በሽግግር ፍትህ አቀፍ ሊታዩ እንደሚገባ መወሰኑን በመግለጽ ክሱን ማቋረጡን አስታውቋል መንግስት ዋና ዋና ሚዲያዎችን አፍኖ የራሱ ልሳን አድርጓቸዋል ተባለ ይዜማ ገዢ ፓርቲው የህዝብ የበላይነት ለማሳየት የመጫወቻ ሜዳ ከሆኑት መካከል ዋነኛ የሆኑትን የሚዲያ ተቋማት አፍኖ የራሱ ፓርቲ ልሳን አድርጓቸዋል ሲል ገለጸ ጠቅላይ ሚኒስትር አብይ አህመድ መጋቢት 192015 በህዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች መልስ ሲሰጡ በህዝብ የበላይነት ካልሆነ የመንግስት ስልጣን በኃይል ይያዝ እንደማይቻል ሲገልጹ ነበር ያለው ኢዜማ ይሁን እንጂ የሚሉትን አይነት የህዝብ የበላይነት ያለው መንግስት መመስረት አስቸጋሪ መሆኑን አውቀው የሚዲያ ተቋማቱን ነፃና ገለልተኛ ለማድረግ የሚሰሩት መንግስት ልዩ ትኩረት ሰጥቶ ሊሰራበት ይገባል ሲል አሳስቧል ፓርቲው በማህበራዊ ትስር ገጹ እንዳሰፈረው በማህበረሰቡ ዘንድ ተደራሽነት ያላቸው የህዝብ መገናኛ ብዙሀን ከለውጡ ማግስት ጀምሮ ከዚህ ቀደም እንደነበር ሁሉ በገዢው ፓርቲ ተጽዕኖ ስር መውደቃቸው አንስተዋል በዚህም ላስ ለሀሳባችን እድል ተነፍገናል ካለ በኋላ እድል ከሰጡ እነሱ በሚፈልጉት መንገድ ብቻ ነው ሲል አመላክተል። ጠቅላይ ሚኒስትሩ የመገናኛ ብዙሀን አዋጅ በተጻረረ መንገድ የኢትዮጵያ መገናኛ ብዙሃን ባለስልጣን የቡርዶ አባላት አድርገው የሾማቸውን የፓርቲያቸው አመራር አባላት ከተቋማቱ የማንሳት የተጠቀሰው ችግር እልባት እንዲያገኝ ጠይቋል በተጨማሪም ባለቤትነታቸው በውል የማይታወቅ የፓርቲው ልሳን የሆኑት የመገናኛ ብዙሃን ማንነት እና ህጋዊነት ለህዝብ ግልጽ ይደረጉ ሲል ፓርቲው ጠይቋል ጠቅላይ ሚኒስትር አብይ አህመድ ሰሞኑን ባካሄዱት የህዝብ ተወካዮች ምክር ቤት 11ኛ መደበኛ ስብሰባ ላይ ሚዲያን በሚመለከት በሰጡት ምላሽ ሰው መርጦ ለይቶ ማዳመጥ አለበት ካልመረጠ ያልተሳካለ ዘገባ ያዳምጣል እኛ ሚዲያዎች በስፋት የራሳቸው ፈተሽ አለባቸው የእኛ ሚዲያዎች ግጭት ይቀሰቅሳሉ ራሳቸው መፈተሽ አለባቸው አሁን የሚታዩ ግጭት ቢጠፋ የአምስ ዓመት ግጭት ይቀሰቅሳሉ እነዚህ ሚዲያዎች ከአንገት ላይ ሀብል ለመውሰድ አንገት የሚቆርጡ ናቸው እነሱ ባለመደመጥ ልንቀጣቸው እንችላለን ብለው መናገራቸው ይታወሳል የ14 ዓመት ታዳጊን አግተው 100,000 ብር የተቀበሉት ግለሰቦች በገንዘብ ክፍፍል ተጣልተው በፖሊስ ተያዙ። በደራ ወረዳ የ14 ዓመት ታዳጊን አግተው 100,000 ብር የተቀበሉት ግለሰቦች በገንዘብ ክፍፍል ተጣልተው በቁጥጥር ስር ዋሉ። በሰሜን ሸዋ ዞን ደራ ወረዳ በርበሬ ቀበሌ ልዩ ስሙ ጋምቤላ ተብሎ በሚጠራው አካባቢ የ14 ዓመት ታዳጊ በማገድ መቶ ሺ ብር ቢቀበሉም በገንዘብ ክፍፍል ባለመስማማት በመካከላቸው በተፈጠረ ግጭት በፖሊስ ቁጥጥር ስር ሊውሉ መቻላቸውን የወረዳው ፖሊስ ጽፈት ቤት ወንጀል ምርመራ ፍትህ አስፈጸም ዲቪዥን ረዳት ኢንስፔክተር በላይ ከተማ በተለይ ለብስራት ራሬዮ ተናግሯል አቶ ቃሲም ሱሌማን የተባሉ በአካባቢ የታወቁ ግለሰብ ሲሆኑ በውጭ ሀገር ካሉ ልጆቻቸው ገንዘብ እንደተላከላቸው በማጣራት አብራቸው የሚኖረውን የ14 ዓመት ታዳጊ ልጃቸውን የድርጊቱ ፈጻሚዎች ያግታሉ ከውጭ የተላከው ገንዘብ 150 ብር እንዲሰጣቸው ካልሆነ ልጁን እንደሚገሉት አቶ ቃሲም ላይ ይዙትባቸዋል በዚህም የተጨነቀው ቤተሰብ ከልጅ ህይወት አይበልጥም በማለት በድርድር መቶ ሺህ ብር ለመክፈል በመስማማት ለፖሊስ ሳያሳውቁ ገንዘብ በመስጠት ልጃቸውን ያስመልሳሉ ይሁንና ገንዘቡ ከተቀበሉ በኋላ ዘነበ የተባለ አንደኛው ተከሳሽ ተከሳሽ 88 ብር በመያዝ ለሁለተኛ ተከሳሽ አርቀው 120 ብር ብቻ በመስጠት ይህ ብቻ ነው የሚገባ በሚል መጠጥ ቤት ውስጥ ይጋጫሉ መጠጥ ቤት ውስጥ በመካከላቸው በተፈጠረ ግጭት ምክንያት በፖሊስ ቁጥጥር ስር ሊውሉ ይችለዋል ተጠርጣሪዎቹ ፖሊስ በቁጥጥር ስር መዋሉን ጉዳዩን እየመረመረ መሆኑን ረዳት ኢንስፔክተር በላይ ከተማ ጨምረው ለሬዲዮ ጣቢያው ተናግረዋል። የዕለት አርብ ዕለታዊ አዳዲስ መረጃዎቻችን ይህን ይመስሉ ነበር ጤና ይስጥልን